Mimber Tube. ከሰባት አመታት በፊት ወደ አግራችን በመግባት ጋዩቅናን ከቤራይ ሎተሪ ያገኘው የእግር ኳስ ውርርድ ወይም ቤቲንግ በበርካታ ተወጣጥቶች ዘንድ በቀላሉ ገንዘብ ማግኛ ተደርጎ በመቆጠሩና መዝናኛነት ተብሎ በመታሰቡ ግዚያቸው ለመሰዋት ወጣቶቹ ፍቃደኛ ሆነዋል። መመርጣቸው አምስት ቲሞች ኦድ አላቸው። እያንዳንዱ ቲም የሚሰጣቸው ኦድ አለ። አንዱ ካንዱ ጋር ይባዛል። ተባስቶ ነው እኔ ከመመደበው ብር ጋር ሆኖ እንደደለም ይመጣልኝ ማለት ነው። በእውቀትም ሊገኝ ይችላል። ሞርሊ ደግሞ እድል በጣም ወሳኝነት አለው። ኳስም ደግሞ ብዙ ወንዶችም ምናምን እንደ ነው በጣም ስለምንወድ ምናምን እንደነ ነገሮች እንደ ነው ገምተን እንኳን ማሸነፍ እንደዚህ መች በመቻላችን እንደዚህ ብር በማግኘታችን ራሱ የሆነ ደስታን ይፈጥርልናል ምናምን እና ሱሱ ጥቅም ቢኖረውም ግን ብዙዎችም ደግሞ ወጣቶች በሆነ መልኩ ትንሽ እንትን ያለ ይመስለኛል። በእኔ መልኩ ይመቸኛል ነው ነው አራት ጊዜ በልቻለሁ። ወደ 10 ሺህ ብር ነው ትንሽ ሲማው ለምሳሌ ወዱ በጣም ብዙ ነው የሚሆነው። አሁን ለምሳሌ 10 ብር ራስ ይዘን 17 ከሆነ ወዱ ማለትም 170 ብር ይመጣል ማለት ነው። በ10 ብር 170 ብር ማግኘት እድል አለ ማለት ነው። ወዱ ምንድነው? ወዱ ማለት ለዛኛው የተሰጠው ግምት እንዴት ነው? አሁን ለምሳሌ ለአንደኛው ቲም ለጥሩ ቲም ትንሽ ኦድ ነው የሚሰጠው፣ ለማይችለው ቲም ደግሞ ብዙ ኦድ ነው የሚሰጠው። ለምን? የዛኛው የማሸነፍ እድሉ ከፍ ያለ እንደሆነ ስለሚታወቅ የዚህኛውን ቲም ኦድ በጣም ያሳንሰዋል ማለት ነው። ይሄ እንደዚህ ለመዝናኛ እና ደግሞ በጣም ችክ ብለንበት ሳይሆን የሆነ በሙድ ነው መሆን ያለበት ብዬ ነው የማስበው። ያው ጉዳቱ በብዛት ምታቂ የመሰለ ትበላለ፣ ግን እንደዛ አይደለም መሆን ያለበት ሆነም። ያው ጥቅሙ ደግሞ እድል ሲሆንል ያው በመታቀው ነገር በመገምተው ነገር ስታገኝ የሆነ ሳቲስፋክሽን አለው ነገር እሱ ደግሞ ደስ ስለሚል ያው ስለዚህ ጥሩ ይመስለኛል ብዬ አስባለሁ። ኖርማል ደግሞ እየሄዱ እየቆረጡ የሚጫወቱ ህጎቹ ብዙ እንትን አይደሉም። ያው ታክስን ከፍላለን። ኡማር በጌታችን አላህ ሱብሃነሁ ወተዓላ ዘንድ ከትልልቅ ወንጀሎች ውስጥ እንደሚመደብና ከዚህ ድርጊት እንድንርቅ ታዘናል የሚሉት ኡስታዝ አብዱል ገፋር ሸሪፍ በሳቦች ጊዜ የነበረውን የኡማር አይነት በማስተዋወስ አደገኝነቱን እንዲህ ይገልጻሉ። መጀመሪያ ኡማር እንዳጠቃላይ በማናቸውም ዓለም ላይ ተዓሩፍ የተደረገበት ነገር አንዱን አክስሮ አንዱን የሚያተርፍ ጫዋታ ነው። የሚያተርፈው ነገር ገንዘብ ሊሆን ይችላል፣ ሌላም ቁሳቁስ ነገር ሊሆን ይችላል፣ የሚከስረውም እንደዛው። ስለዚህ ሰዎች ባለፉበት፣ ባልደከሙበት፣ ባልወጡ ባልወረዱበት መንገድ ገንዘብ ማግኘት እስላማዊ ተክልክል በፍጹም ተቀባይነት የለውም። ወደ ዘመነ ጃሂልያ ተልኡላ ማለት ነው፣ የመጀመሪያው ጃሂልያ ተልኡላ ይባላል። በዛ ዘመን የነበረው ጃሂልያ ከእስልምና መምጣት በፊት የነበረውም ዘመን ሰዎች ቁማርን ይጫወታሉ። የሚጫወቱበት መንገድ እንዴት ነው? ይሰባሰቡና ትልቅ ሰዎች ሊሆኑ ይችላሉ፣ ገንዘብ እያዋጡ በእድል ወይም ሎተሪ ስታይል ማለት ነው ይሰባስባሉ ገንዘብ። የሆኑ ሰዎች ይበላሉ፣ የሆኑ ሰዎች ይበላሉ። ከዛ የበሉት ሰዎች ቁማሩን ያሸነፉት ሰዎች ምን ያደርጋሉ? ለስምና ዝናቸው ስለሚጨነቁ ገንዘቡን ለሚስኪኖች ይሰጡታል፣ እነሱ አይወስዱትም። በዛ ውስጥ እነሱ ደግ ቸር ምናምን ይባላሉ። የሚሰጡት የራሳቸውን ገንዘብ አይደለም፣ የበሉትን ገንዘብ ነው ቁማሩን። እና እስልምና መጣና አላህ ሱረቱል ማኢዳ ቁጥር 90 እና 91 ላይ አውቶማቲካሊ ሙሉ በሙሉ ውድቅ አድርጎታል። ከከባኢሮች ነው፣ ከትልቅ ወንጀሎች ነው። እና ያ አዩሃ ለዚነ አመኑ ኢነመል ኸምሩ ወል መይሲሩ ወል አንሳቡ ወል አዝላሙ ሪጅሱም ሚን አመሊ ሸይጣን ፈጅተኒቡሁ ለዓለኩም ቱፍሊሁን። ወንድማማች አድርጎ ነው አሁን እዚህ ቁርአን አንቀጽ ላይ ኢነመል ኸምሩ ወል መይሲር ቁማር ማለት ነው። መይሲር ማለት አልኮል መጠጥና ቁማር እንደዚሁም ጣዖታትን ማምለክና እንደዚሁም የመጠንቆያ እንጨቶችን የመሳሰሉ ከጥንቆላ ጋር የተያያዙ ማናቸውም አይነት ሂደቶች ሪጅስ ሚን አመል ሸይጣን ነጃሳ የሸይጣን ስራዎች ናቸው ብሏል አላህ። እናም ተጠንቀቁት፣ ለአለኩም ቱፍሊሁን ፈላህ ነጃ ስኬታማ ተሆኑ ዘንድ ይላል። እዚህ መጀመሪያው ይሄ ነው። ቀጠል ይልና ሕክማውን ይነገራናል አላህ። እነዚህ በሎተሪ ወይም ቁማር በማንኛውም አይነት መልኩ የሚጫወቱ ሰዎች የሚፈጠርባቸውን ሳይኮሎጂካል ስሜት ይነግረናል አላህ። እነማ ዩሪዱ ሸይጣኑ አን ዩቂያ በይነኩም ልአዳወተ ወልበግዳ። አንደኛ ይሄ ሳይኮሎጂካል ኢምፓክት የምንለው ማለት ነው። ሸይጣን በእናንተ መካከል ጥላቻንና ጠላትነትን በመጣል ለሚፈልገው ይላል። የሸይጣን ፍላጎት ነው። ምክንያቱም ሪጅሱም የአመል ሸይጣን ብሎናል፣ ነጃሳ የሸይጣን ስራ ነው ብሎናል ቁማርን። እና የሸይጣን ስራ የሆነ ነገር
አስለን ለኛ خیر አያመጣም መቼም ለኛ ፍቅርን መተሳሰብን መተዛዘንን መከባበርን አይወልድም በል ጥላቻን ምቀኝነትን በጣም አደገኛ የሆነ የጥላትነት መንፈስን ውስጣችን ያኖራል ቁማር የሚጫወቱ ሰዎች ለኔ ምስክሮች ምስክሮቼ ናቸው በርግጠኛነት አንድ ብር አይደለም 100 ብር 100 ብር አይደለም 100 ሺህ ብር ስጠኝ ቢልህ ምትሰጣው ሰውዬ ግን 2 ብር 200 ብር ሲበላ ውስጥህ እሳት ይፈጠራል ለዚህ ሰውዬ ከፍተኛ የሆነ ንቀት ድፍረትና ጥላቻ ይፈጠራል በጥላትነት ጎራም ተሰይመዋል ሲጀምርም ሁለት ጥላት ካምፕ ሆኖ ነው የሚጣሉትና ማለት ነው የሚደባደቡት ወይ የሚጫወቱትና ቁማሩን ከዛ ይቀጥልና እና ማይወሪዱ ሸይጣን ይቀበይነኩም العداوه والبغضاء في الخمر والميسر በቁማርና በመጠጥ ማለት ነው ይሄ ነገር ይከተ ወይሱደኩም عن ذكر الله وعن الصلاه ደሞ ስፒሪቹዋል ላይፍህ ወይ መንፈሳዊ ህይወትህ ላይ ደሞ ሰላትንና ዚክርን ይከለክላችኋል فهلانتم منتهون الى الله አንድም ቁማርተኛ ሰው በርግጠኛነት አላህን አያስታውስም ቁማር ቢዚ ያደረገው ሰው ዚክር ቁርአን ሊቀራ ሰላት አለ ነብይ ላይ ወርት ኢስቲግፋር ሊያደርግ ተስቢህ ተህሚድ ሊያደርግ مستحيل الف مستحيل ማይታሰብ ማይሞከር ነገር ነው ለምን ኢዝ ቢዚ ጭንቅላቱን በጣም የመቆጣጠር ኦብሰስድ የማድረግ ፓወር ስላለው ማለት ነው ቁማር ያባ የባላንጣ ወገንህን የመምታት ከፍተኛ ፍላጎት ይፈጥራል እሱ እዚህ አላህ ምን አለ ይሄ ሸይጣን በመካከላቸው ጠብና ጥላቻን በመፍጠር ከሰላትና ከዚክር ባጠቃላይ ዒባዳ ማለት ነው ሊያዘናጋቸው ነው ሰላት ሙሉ ዒባዳን ይወክላል ዚክር የምትለው ነገር ሙሉ የእስልምና ሴንስም ዚክር ብለህ ልታነሳት ይችላል ቁርአንም ዚክር ተብሏል ፈርዛት ማለት እዚህ ከነዚህ ነገሮች ይከለክላቸዋል አለና ፈሃላንቱም እንተውን ቁማር ቤት ረጃጅም ሰዓት የሚያጠፉ ሰዎች መስጂድ አዛንም አይሰሙ በመካከላቸው አላህን የሚያስተውሱ አይገኙም በርግጠኛነት አረ አዛን አለ እንሂድ አይወጡም በጣም አደገኛ ነገር ነው ይሄ አንደኛው ብድግ እጅግ አደገኛው ነገር ነውና በይሄንን መቆጠብ ሲያቀታው ሰውየው በገዛ ጊዜው ማለት ነው ከስልምና አሬና ራሱን ያወጣ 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 ይመጣል ቁማር ቤት ኸምር የለም ማለት ኦልሞስት ዘበት ነው ቁማር ቤት ሲጃራ አለ ቁማር ቤት ሐሺሽ አለ ቁማር ቤት መጠጥ አለ ቁማር ቤት በአጠቃላይ ሱሰኝነት አለ ቁማር ራሱ ከፍተኛ የሆነ ኢየሱስ የመሆን እንትን አለው አቀም አለው በደም ውስጥ ይቀላቀላል ይላሉ ልክ እንደ ኸምር ማለት ነው ወይ እንደ አልኮል በደም ውስጥ ይሰራጭና የሰውየውን ከዛ ቦታ የማላቀቅ ወይም ለቆ የመሄድ አቀሙ ዜሮ ያበላዋል እዚህ እስልምና ቁማሩን በዚህ ምክንያት አግዶታል ያ በፍጹም የማይቻል ምናል ከባይር ነው ልክ እንደ ዚና መስራት ኸምር መጠጣት ጣዖት ወይም ጠንቋይ ቤት ሄዶ ከጣዖት ጋራ መደፋት መነሳት ለንጨት ለድንጋይ ለምናም ከመስገድ ጋር አላህ ደርድሮታል እዚህ ሰዎች ፈሃላንቱም እንተሁን ብሎናል አላህ አንከለከለም እንዴ ናለይ የሚፈጥረው የተሸናፊነት ስሜት በማከላችን ጥላቻ በመፍጠር ግንኙነታችን ከመአብላሸቱ ባሻገር ቁማርን በሚጫወቱ ሰዎች ባህሪ ላይ ተጽኖም የጎላ ነው ይላሉ ያሸናፊነት ስሜት የሰው ልጅ ተፈጥሮ አይፈልጋውት ማሸነፍ ነገሮችን ማለት ነው አሁን ይሄ ጌም ተጫውት ይችላል ለምሳሌ ኮምፒውተር ጌሞች ሞባይል ጌሞች ምናምን ስታያቸው ወደዚህም ያንደረደሩት እነሱ ናቸው አስለን ስትንደረደር መጨረሻ ላይ ያሸንፋል ጌሙ ሲያሸንፍ ስትሸነፍ ርችት ይተኩስልሃል እሷ ራሷ ስጦታው ነው ማለት ደስ የሚል ያሸነፊነት ስነልቦና ይስማል እሷን ለመድገም ስትጫወት ልጆቻችን አካባቢ ላይ ከፍተኛ ጉዳት እያደረሰ ይገኛል ጌሙ ራሱ ማለት ነው ለምን በኋላ እዚ መሬት ላይ እዛ ጋር በነጥብ ያወዳደረው ርችት እየተኮሰልህ ይሄን ያህል ጌም አሸነፍክ ወንዳታ ምን ትሴ ምናምን ይያለ ማለት ነው ሲምፕሊ የኮምፒውተር እና የላፕቶፕ ጌሞች ወይም ደግሞ የሞባይል ጌሞች ማለት ነው ልክ እዚ ጋር ስትመጣ በገንዘብ ተጀምሯል በጣም ሻርፕ ያደርጋል ጭንቅላታቸውን ያንን ጌዝ አናሊሲስ ለማድረግ ግን ኢን ዘ ሚን ታይም ሪዲንግ የለም ማንበብ አይወዱም አሁን ለምሳሌ ጌም ላይ በጣም ብዙ ሰዓት የሚገተሩ ልጆች ምክንያቱም አሸናፊነት ስነልቦናቸው ከሆነ አካል ጋራ ኮምባታንት መሆን ይፈልጋል መገዳደር ይፈልጋል በቃ ያም ይገዳደራቸው የኮምፒውተር ቴክኖሎጂ ከሌለ አንበብ ወጥላቸው ማንበብ ዋን ዌይ ነው ያነበብክ እውቀት የሚቀሰመው በአብዛኛው ከመጻፍ ነው አይደል አይፈልጉም ኮምፒውተር ጌም ላይ ስትመጣ ኮሙኒኬሽን የለም ማውራት የለም ከፍተኛ የሆነ የማውራት ኢንተረስታቸው ይሞታል አያወሩም ከሰው ጋር ኮሙኒኬት አያደርጉም ዝም ብለው ነው የሚያዳምጡ የሚከታተሉት እንቅልፋቸውን ረጃጅም ሰዓት እንቅልፍ አይወስዳቸው ምክንያቱም ከዛ ጋራ ሲጣሉ ሲደባደቡ ሲያሸነፉ እኩል በመሆን ኢንተረስት ወይም ደሞ ተፈጥሮ አይፈልጋውታቸው ውስጥ ታስረው ረጅም ሰዓት ያጠፋሉ በዚህ ምክንያት በትምህርታቸው ፌል ያደረጉ ነው ብዙ ኮምፒውተር ጌም የሚጫወቱ ይሄ የቁማር ጌም የሚጫወቱ ልጆች ቁማር በነገራችን ላይ ሌላኛው እጅግ አደገኛው ነገር ማለት ነው ገንዘብ እየሰረቁ ነው ብዙ ልጆች የሚጫወቱት ቁማርተኛ ሰው ገንዘብ ለመስረቅ ምንም አይነት ሀያ ወይም ሚሊዮን ታይ የለውም ብዙዎች የሰውን ገንዘብ ማጅራት እየመጡ ጭምር ይወስዳሉ
ቁማርተኞች አይታቸው ከሆነ መጨረሻቸው ይገዳደላሉ to the extent በልተኛ አትሄድም ብለው ግብግብ ይጀመርና በዛ ሂደት ውስጥ ይገዳደላሉ አላህ ነገረንም እነማ ይወድ ሸይጣን ይወቂ بينكم العداوة والبغضاء ጥላቻውና የጠቡ ሂደት በደንብ ይታያል አንድ ብር ሲበላ አውቶማቲካሊ ፊትህ መቀያየር ይጀምራል አንድ ባንዳንድ ብር ያደረገ 10 ብር ሲበላ አንተ 10000 ብር የምትሰጠው ሰው 10 ብር ስለበላ ጣላት ይሆናል አውቶማቲካሊ በዛ ምክንያት የተገዳደሉ ይገኛሉ በል በጣም የሚገሙና ለማውራት የሚቀፉ ትልልቅ ወንጀሎች በቁማር ምክንያት ተሰርተዋል ቁማር አይደለም ብሎ በመከራከር ጉዳዩን ቁማር አይደለም ማለት አንችልም በቃ ቁማር ነው በድላ የተመሰረቱ ማናቸውም ኢንካሞች ቁማር ናቸው አንዳንዶች ስማቸውን ያሰማመሩት እድል ነው ሎተሪ ነው ወይም ለበጎ ስራ ነው ቢሉም ሙስሊሞች ቢያንስ የአላህን ሸሪዓ መታከብሩ ሙስሊሞች ወቁት ቁማር ቦቃ የለው ምንም አይነት ካለር የለው በድል ላይ የተመሰረቱ ማናቸውም ወንጀሎች ቁማሮች ናቸው ልጆቻችንን ወጣቶቻችንን አያጥፋብን አይብላብን ወደ ስራ ወደ ትምህርት ወደ ንባብ ወደ ምርምር ወደ እንቅስቃሴ እናምጣ ልጆቻችንን እናገኘው ገንዘብ ለሀገር ግብርን ከፍላለን የሚሉ ሰዎች እሱማ የመጠጥ ካምፓኒዎች ለሀገር ግብር ይከፍሉ አይደል እንዴ? የተለያዩ ዩናይትድ ክለቦች ግብር ይከፍሉ አይደል እንዴ? አንድ ነገር ለማሰማመር በሆነ ደካማ ፓርታችን መምጣትን ያስፈልጊ ነው ብዬ አላስብም ወይም አያስመልጠንም ኸምረን እኮ ሌላ ስም የሰጡ ሰዎች አሉ ወይም አልኮል መጠጥን ማለት ነው ሌላ የተለያዩ ስሞች እየሰጡ እኮ ያሰማመሩ ሰዎች አሉ ምንም አያምርም ለዛ ነው ቀደም አሁን በእነዚህ ፕሮግራሞች ሰደቃ የሚሰሩ ሰዎች ማለት ነው አላህ ቆንጆን እንጂ አይቀበልም እንዲህ አይነት የተልከሰከሱ ገንዘቦችን ይዘ ሐቁ ከፈለጉ ማለት ነው መመለስ ነው ቁማር የበላሃውን ሰውዬ ከሰው ገንዘብ ሰውየውን አስለቀሰ ለሌሎች ድዎች መስጠት ይሄ ኤግዛክትሊ ኮ ጃሂልየተል ኡላ ያለው ዘመን ላይ ይፈጸም የነበረው ተግባር ነው አዚ ሱን ተግባር ይዘው ዛሬ የሚያታለሉን ሰዎች ራሳቸውን ነው የሚያታለሉት አዚ ግብርን በመክፈላቸው ላንዳን ይሄ ማስተዋቅ የቢራ ካምፓኒዎች ስፖርቱን የሚደግፉት እነሱ አይደሉም እንዴ? በርካታ ህፃናትን መርጃ ድርጅቶችን ሆስፒታሎችን ወይም ደሞ ሌሎች በጎ ስራዎችን እኮ አርጋሚ የሚጦሩ ድርጅቶች ምናኮ እንከባከቡ ነበር እኮ ስለዚህ እነሱ ሐላል ይሆን? ሐላል አይሆንም። አንድ ጉዳይ እኛ ማጠንጠናችን የሆነ ጥቅም መገኘቱ በውስጡ ሐራም እነቱን አይሰርዘውም ሐራም ነው ብሎታል አላህ እናመታ። አላህ ደግሞ የሆነ ነገር ሐራም ሲለው ለአላህ ጥቅምና ጉዳት የለውም አስለን እስ ፎራስ ለኛ ነው እኛ ምድር ላይ የምንኖር ሰዎች ስለሚጎዳን ነው አላህ ነገሩን ሐራም ያደረገው። እዚህ ይሄ ራስን የማታለል ፕሮግራሙ ይቅርና ገንዘብ የሚበሉትም ገንዘብ ክልክል ነው። ቤታቸውም የሐራም መጫወቻ ነው አላህን እየተዋጉበት ነው እዛ ቤት ኡመትን እያፈረሱበት ነው አንድ ህብረተሰብን እያፈረሱ ነው ወንጀላቸው ድርብርብ ነው እነዚህ ሰዎች ይሄን ቁማር ከፍተው በቴሌቪዥን ያሳያሉ ከዛ በኋላ የገንዘብ ይቀበላሉ ብራንች ይከፍታሉ ያስፋፋሉ በጣም ራስ ወዳዶች በመሆናቸው ራሽናላይዝ ያደርጋሉ ምናልባትም በድግ ብለው ነገ ለምታቃቸው በጓድራጎ ድርጅቶች ሚሊየን ብር ሲለግሱ ልታያቸው ትችላለህ በጣም ራስ ወዳድ በመሆናቸው ራሳቸው እንዴት እንደሚከላከሉ ስለሚያውቁ ማለት ነው ለመንግስትና ውሳኔ ሰጪ አካላትም ይሄንን ነው የሚያቀርቡት እኛ እኮ የሀገሪቱ ኢኮኖሚክ ባክቦን ነን ይላሉ ሪሊ ግን አይደሉም አንድም ነገር በእነሱ ምክንያት የሚገኝ ነገር የለም የብዙ ወጣቶችን አእምሮ ቢዚ ማድረግ ነው ከግለሰብ አልፎ አገራዊ ጉዳትን የሚያስከትለው የእግር ኳስ ውርርድ ወይም ቤቲንግን ጨምሮ ህጋዊውቅና ማግኔታቸው ከቁማርነታቸው አይፍቀውም ያሉት ኡስታዝ አብዱል ገፋር አላፊነታችን ሁላችንም ልንወጣ ይገባልን ብለዋል والله እንደማንኛውም ሱስ የሱሱ ላይ የተጠመዱ ሰዎች ሪሃቢሊቴሽን ሴንተር መግባት አለባቸው ሱስ በባህሪው በጣም አደገኛ ነገር ነው በቃ የሆነ ሂድ የሚል ስሜት አለ የሆነ ሰው እንደዚህ ዲስኩር አድርጎልህ የምትቆመው ነገር አይደለም ስለዚህ ስነ ልቦና ባለሙያ ድጋፍ ይፈልጋሉ እነዚህ ስነ ልቦና ድጋፍ ማድረግ የሚችሉት ሰዎች ደግሞ መኖርም ያለባቸው ሪሃቢሊቴሽን ሴንተር ወይም ማገገሚያ ማዕከላት የሚባሉ አሉ እዛ መግባት ነው ያለባቸው ሙሉ ሀያታቸውን ላለማበላሸት ከፈለጉ ማለት ነው አንደኛው እሱ ነው ሁለተኛው ነው ወደዚህ ሴንተር ከመምጣታቸው በፊት ግን ቁርጥ ያለ ውሳኔ ማድረግ አለባቸው ሁለት ሶስተኛው እና እጅግ ወሳኝ የሚመስለኝ ፖይንት ዴፊኒትሊ መከላከል ይቀላል አይደል ከመታከም ማለት ነው አይደል ስለዚህ መከላከሉ ላይ ለህብረተሰብ እናስባለን ለህዝብ ሐላፊ ነኝ የወጣቶች ደህንነት እቺ ሀገር የወጣቶች ናት ለወጣቶቿ እንዲናረጋታለን ምናምን የሚሉ ፖለቲከኞችና አመራሮች ስልጣን ላይ ያሉ አካላት በሙሉ ህብረተሰባቸውን ይታደጉት እነዚህ የቁማር ቤቶች ትምህርት ቤቶችን ይያዘጉን ኦልሞስት በማዕና ትምህርት ቤቱ ግቢው አይደለም የሚዘጋው
ልጆች ትምርት ቤት ይመጣሉ አይማሩ ረጃጅም ሰዓት በዛ ጉዳይ ላይ ኦብሰስድ ሆነ ያመሻሉ ጧት እዚህ መጥተው ክላስ ውስጥ ይተኛሉ አስተማሪና አበሳጭቶ ያሰጣሉ ይሄ ይታወቀ ነገር ነው ተላዩ ትምርት ቤት ተቋማት እንድታነጋገር ትችላለህ ጠይቅ ትችላለህ እየተማሩ አይደለም ክሪኤቲቪቲያቸውን እየገደሉት ነው ወጣቶቻችን ለሀገርን ወገን የሚጠቀሙ አዳዲስ የፈጠራ ስራዎች የሚሰሩበትን ማይንድ እዛ ቆማር ቤት ተጠምዶ በጣም ከፍተኛ አቴንሽን ነው የሚወስደው ነገራችን ላይ ማሸነፍ ቀልድ ስላልሆነ ማለት በምንም ጌም እኮ ማሸነፍ ቀልድ አይደለም በቁማር ደሞ ሲሆን ገንዘብ ስላለው ይሄ ከሰውነት የሚቦጨቅ ነገር ነው ይመስል ሲበሉ ማለት ነው ስለዚህ አውቶማቲካሊ የጠላትነት መንፈስ መታደብረው ለዛ ነው ለሚበላህ ሰው የመንግስት አካላት ይሄን ከፍተኛ ሚና ወስዶ መጫወት አለባቸው ሌላ ትምርት ቤትና ያው ትምርት ሚኒስተር ሰዎችን በህግ ቁማርና ቁማር ነክ የሆኑ ነገሮችን በሙሉ ማገድ ያለበት ይመስለኛል መንግስታችን ፍሬምወርኩ ላይ እንስማማ ወይም የዑለማ አልኢስላም ቁጭ አድርገዋል ግልጽ አድርገው አንተ ሳትለፋ ሳትወጣ ሳትወርድ የሰውን ገንዘብ ቁጭ ብለህ በጫዋታ በእድልህ ማለት ነው 50 ከመቶ ሊሆን ይችላል እድልህ 10 ከመቶ ሊሆን ይችላል 70 80 67 60 40 37 90 10 በሆነ እድል ውስጥ ልትጫወት ትችላለህ በምንም መንገድ ተጫዋታው ዞሮ ግን ኢንቨስትመንት አይደለም ዞሮ ግን ምንም አይነት ኢፈርት የለም ልፋት የለውም ውስጡ ማለት የምታደርገው ዓለምን ለማቀየር አካባቢህን ለማቀየር ለማልማት የምታደርገው ምንም አይነት ኢንቨስትመንት የለም ቁጭ ብለህ ቻንስ መጠበቅ ነው ይሄ ቻንስ በማናቸው መንገድ ሊሆን ይችላል ከሆነ ቁማር ነው ምንም ራሳችንን ማታለልልብንም ሎተሪም እንደዛው ነው ሎተሪ ማለት ለምሳሌ በ10 ብር ትቆርጥና ሚሊየን ብር ሊደርስ ይችላል ግን አይደርስ በታወቀ ነገር ነው ኤክስትሪም ማጆሪቲው ሰው ማለት 99 ከመቶ ሰው ሎተሪ አይደርሰው ሎተሪ ከቆረጠ ሰው ማለት ነው ምክንያቱም የ10 ሺህ ብር ሎተሪ 10 ሺህ ብር አንደኛ ጣ 10 ሺህ ብር የሚደርስ ሎተሪ ብታዩ ብዙ ሺህ ሰዎች ነው የሚገዙት ያንን ባለ አንድ ብር እንኳን ብትሆን ማለት ነው እነዛ ብዙ ሺህ ሰዎች ምናልባት 100 ሺህ ብር ነው ሁሉም ሰያችን አንድ ብር ያለመ ነው የሚገዛት በየሰፈሩም እጣ እየተባለ አሁን ፕሮግራሞች አሉ አይተህ ከሆነ በየሰፈሩ የተለያየ አዲስ አበባ የተለያየ መንደር ላይ እንደዚህ በእነች ባስኬት ነገር ይዘው እንደዚህ እየደረደሩ በጣም ያውጡ ሰዎች አሉ ቁማር በጣም ነው የተንሰራፋው እነዚህ ሁሉ ቁማሮች ናቸው ሌላኛው አንዳንድ ሰዎች ቁማርን እድል ብለው ያሰምራሉ ቀድ ሎተሪ ብለው ያሰምሩታል ሎተሪም ቁማር ነው ሌላኛው ሰዎች ደግሞ በጣም የሚያሳፍረውና ብልጣ ብልጥነት የሞላበቱ ምንድነው በጎ ስራዎችን በሎተሪ በተገኘ ገንዘብ በቁማር በተገኘ ገንዘብ በጎ ስራዎችን ኸይር ስራ ነው የምትደግመው ምናም ብለው ያበረታቷል ለምሳሌ እንዲህ አይነት ድርጅቶች ይኖራሉ እንዲህ አይነት ድርጅት ለመርዳት ድርጅቱ መኪና ያሰናዳል ቴሌቪዥን ያሰናዳል ሞባይል ፍሪጅ ምንት ያሰናዳና እነዚህን እጣዎች እርዳታ ለሚያደርጉ ሰዎች በእጣ ይደርሳቸዋል ሰዎች ሪሊ ድርጅቱና ወይም እነዛ ተጎጂ ሰዎችን መርዳት ከሆነ የፈለጉት በተነሳሽነት ይስጡት ከውስጣቸው ስስት ጋር ተጣልተው ይስጡትኝ ግን አተርፍ ባይነት ስሜት የሚሰጡት ከሆነ ሱቁማር ነው በቃ እየሰጡትም ያለው እንደዛ ነው የምትሰማው ነው በየሚዲያው ላይ የተለያዩ ድርጅቶች ባንኮችን ጨምሮ ማለት ነው ሎተሪ ይጫወታሉ ብሔራዊ ሎተሪ ተወሰነ ለአራት ወር ለስድስት ወር ምናምን ፍቃድ ሰጣቸው ፍቃድ ስለተሰጠው አንድ ነገር ሐላል አይሆንም በጣም አስነዋሪ ነገር ደግሞ ነውር ነገርን የህግ ድጋፍ መስጠት ነው እኔ እንደዛ ነው ማምነው ብሔራዊ ሎተሪ ህግና እውቅና ምናምን ሰጠው አሁን የምትላቸውን የጌም አይነት የኳሱን ደግሞ እውቅና አልሰጠሁትም ህጋዊ ነው ህጋዊ አይደለም ማለት ይሄ ነገር የሰውን ስራ የሚያስፈታ ነገር ወጣቶችን ቢዚ የሚያደርግ ነገር ቢዚ ያደረጋቸው በማምረት አይደለም በመማር አይደለም በማጥናት ወይም ሀገርን በሚለውጥ ነገር አይደለም ቻንስ በመሞከር ማለት ነው እድል በመሞከር ይሄ እድል ሳይሳካ ረጅም ጊዜ ይቆያል ስለዚህ እነዚህ ነገሮች በምንም ተአምር ሐላል ይሆናሉ ብዬ አላምንም ለምሳሌ ቡናና ጎርጊስም ሲጫወቱ ጎርጊስ 10ኛ ደረጃ ሆኖ አንደኛ ደረጃ ሆኖ ቡና 10ኛ ደረጃ ሆኖ ትወዳደራለህ እኮ እዚህ ከዛ በኋላ ይታወቃል ማን እንደሚያሸንፍ 90-95 ከመቶ አካባቢ ለዛ ነው ቀድም 30-40 ይሁን የመሸናነፍ እድላችን ኤክስፔክቴሽናችን ማለት ነው 10-90 ይሁን 99 ለአንድም ይሁን ዞሮ የሰውን ገንዘብ በእድል ምክንያት ማለት ነው ቻንስ ነው በቃ ክሪስታል ፓላስ በሆነ ተአምራዊ ቻንስ ካሸነፈ ያን 300 ሺህ ብር ያገኛል አይደል የተወዳዳሪያችን ይሄ ነው ቁማር አስሉ ቁማርም ይሄው ነው ኤግዛክትሊ መዲና ውስጥም መካ ውስጥም የነበረው ቁማር ይሄ ነው አላህ ቁርአኑ ሲገለክለው ማለት ነው ሰዎች በማናቸው መንገድ የራስ ያለፉበትን ገንዘብ ማለት ነው በእድል ላይ ወይም የሆነ ቦታ ላይ ተንጠልጥለው ሲሞክሩት ይሄ ቁማር ነው እነሱ ያደረጉት ኢንቨስትመንት የለም ላይ ገንዘብ ኢንቨስትመንት የለም ወላ የውቀት ኢንቨስትመንት የለም አሁን እንደሚሉት ይሄ ውቀት አይደለም የሚታወቅ ነገር ነው ኢንቨስትመንት አይባልም እሱማ ለቁማር ያለ ኢንቨስትመንት ነው ለቁማር ነው ለጂ ለህገ ወጥ ተግባርማ እሱማ ሰውም ለመግደል እኮ ገንዘብ ታወጣለ ኸምርም ለመጠጣት ገንዘብ ታወጣለ ከዛ በኋላ ያ ነገር ኢንቨስትመንት ነው ብለ ልትከራከራኝ አትችልም
ይሄን ስንል አላህ እኮ አንዳንድ ጉዳዮች ላይ አንዳንድ ወንጀሎች ላይ እኮ ጥቅም እንዳለ ነግሮናል። ግን ጥቅምና ጉዳቱ ለምሳሌ ወኢስሙሁ አክበሩ ሚን ነፍዒማ ይለናል። አሁን የኸምርንና ኸምርን የመጠጣትና ያለመጠጣትን ኢሹ ወይም የመጠቃቀምና ያለመጠቃቀምን ኢሹ ስታይ ሁለቱም ላይ በቁማርም ላይ ሰዎች እንጆይ ሊያደርጉ ይችላሉ። ይሁን ብዙ ገንዘብ ልታተርፍ ትችላለህ። በአስር ብር 300 ሺህ ብር ልታገኝ ትችላለህ። which is ብዙዎች ለፍተው ጥረው ግረው የማያገኙት ነገር ማለት ነው። ግን በአለም ላይ በተደረጉ በርካታ ጥናቶች ቁማር ውጤታማ ስራ አይደለም፣ ሙሉ የአንድ ህብረተሰብን እያወደመ ነው የሚገኘው። ልብ በል ሰውየው ቁማርተኛ ሰው ማለት ነው። ኳስም ይሁን ምንም ይሁን ቁማር የሚጫወት ሰው ለቤተሰብህ ኢንፋቅ አድርግ ብትለው አያደርግም። ቤተሰቡን አስቤዛ ኢንቨስት አያደርግበትም። ለልጆቹ ትምህርት ቤት ኢንቨስት አያደርግም። በቃ እዛ ጋር ኦብሰስድ ሆኗል። እዛ ጋር ያንን ጨዋታ በማሸነፍ ስሜት ሁልጊዜ እየተበላ ነው። ገባ? አዲክትድ ይሆናሉ። አንዳንድ ጊዜ ሱሰኝነት ይሆንና ራሱ አንድ ሰውዬ ለመቶበት መጥቶ አንድ ሰው ጋር ምን አላቸው፣ እኔ እኮ ቤት መቀመጥ አቃተኝ አላቸው። በቃ ተነስ እኔ ለቤተሰብ በቃ ውስጡ ልክ እንደ ኸምር ማለት ነው፣ ደም ውስጥ ገብቶበታል እንደ ሐሺሹ ማለት ነው። ስለዚህ እዛ ቁማር ቤት ካልሄደ ሰላም አያገኝም። እዚህ ልጆችን ተርቢያ ማድረግ ከሚስትና ከልጆች ጋር መጫወትና ልጆችን አቅጣጫ ማሳየት፣ ለቤት የሚያስፈልጋቸውን ግብአት ማድረግ፣ ልጆችን ተርቢያ ማድረግ፣ ትምህርታቸውን ማስጠናት፣ ባህሪያቸውን መከታተል፣ ሌላ አኺር የምትለው ነገር ላይ ቶታሊ ይጠፋል። ለምን መሰለ? ቁማርተኞች ወደ አምስት አካባቢ ባህሪ ያላቸው ኮመን ባህሪያቸው ማለት ነው። አንደኛው ባህሪያቸው ቁማር ሱሰኛ የሆኑ ሰዎች ማለት ነው። ራሳቸውን የታዘቡ የምታውቃቸው ሰዎች ካሉ ማለት ነው። ጃፈርዋ አንደኛው በጣም ግዴለሾች ናቸው። ለምንም ነገር ጉዳያቸው አይደለም። ሬክለስ ነው የሚሆኑት። በጣም ግዴለሾች ናቸው። ሁለተኛ ኤክስትሪምሊ ኃላፊነት የማይሰማቸው ሰዎች ናቸው። ቤተሰባቸው ቢረብ አንዳንዴ ቤታቸውን ያስይዛሉ። ቤታቸውን አስይዘው ተጫውተው ቤታቸውን ተበልተው ቤተሰቦቻቸው ጎዳና ላይ ይዘው የወጡ ሰዎች አሉ። አስር ብር ትመስላለች እቺ አስር ብር ስትከረር ስትደጋገም ኪሳቸውን ያለውን በሙሉ ያስወጣቸዋል። ሌላኛው ጭንቀት ይወልዳል። በቃ ተበላህ አንተ የተደራጀ የተሰናሰለ የነበረው ሀያትህ ሙሉ በአንድ ጊዜ ባንክራፕሲ ውስጥ ሲወድቅ ማለት ነው። ኮራፕት ሲያደግ ወይም ገደል ሲገባ ከባድ እንትን ነው። ተስፋ መቁረጥ ተደጋግሞ በመባላት ሂደት ውስጥ ማለት ነው። ይሄ ሌላኛው መገለጫዎቻቸው ናቸው። ሌላኛው ተገዶ ቤት መሸጥ፣ ተገዶ መኪና መሸጥ፣ ከስራ መባረር በተደጋጋሚ ጊዜ ምክንያቱም እሱ ሲይዛቸውና ትንሽ ቆይቼ ስራ ቦታ እሄዳለሁ እያሉ አይሄዱ። መጨረሻ ላይ ያው አሰሪ ሲያባራቸው ግድ ይላቸዋል። ማባረር ትገደዳለህ። ሰራተኛ ኦን ታይም በስራ ማይገባ ሰራተኛ አንድ ቀን ሁለት ቀን ሶስት ቀን ልታስታምመው ትችላለህ። ከዛ በኋላ እሱ ማይሰራበት ምክንያት ደሞዝ አከፍለውም ያልሰራን ሰራተኛ። ሌላኛው ሜንታል ሄልዝ ፕሮብሌም ብዙ ጊዜ ሳይኮሶሻል ኢምፓክት አለባቸው። የስነ ልቦና ጭንቀት ውስጥ በሚወድቁበት ጊዜ የሚረዳቸውም ሰው አያገኝም። ሀታ ፊዚካሊ በጣም የመሳሳት የመድከም፣ ያው ንጽህናቸውን ያለመጠበቅ፣ ለጤናቸውም ጊዜ መስጠት አይችሉም እና ማለት ነው። ራሳቸውንም አይጠብቁም፣ ቤተሰባቸውንም አይንከባከቡም፣ ኢቨን ቢዝነሳቸውንም ስራቸውንም አይጠብቁም። ቲፒካል ባንክራፕሲ ውስጥ ይወድቃሉ። በዚህ ምክንያት ማህበረሰብንም ምን መሰለ ጃፈር፣ አንድ ማህበረሰብ የሚገነባው በግለሰቦች ጥርቅም ነው። ለምሳሌ አንድ ቤተሰብ የሚፈርሰው የቤቱ አባወራ ሲፈርስ እኮ ቤተሰቡ ፈርሰዋል። የዚህ አይነት አስር ቤቶች ሲፈርሱ ያ መንደር ፈርሰዋል ተቅሪበን። ከዛ ቤት ውስጥ ሊወጡ የሚችሉ በርካታ ዶክተሮች፣ ኢንጂነሮች፣ ሳይንቲስቶች፣ አገር ወገን የሚታደጉ ማናጀሮች ወይም አድሚኒስትሬሽን ሰራተኞች ጠቅላላ ያ በቂ ትኩረት የሚሰጣቸው አባት ወይም እናት ቁማርተኞቹ ማለት ነው። አቴንሽናቸው ሌላ ጋር ወስደው ቁማር ቤት ወስደውት ልጆቹም በመተዋቸው ሜዳ ላይ በመጣላቸው ምክንያት ያ ሁሉ ልጆች ሸክም ነው የሚሆኑት። ነገር ማን ተንከባክቦ ለቁም ነገር ያደርሳል እነዚህ ልጆች? የትምህርት ቤት የሚከፍልላቸው የለም፣ ከትምህርት ቤት ይባረራሉ። ለጤናቸው የሚከፍል የለም፣ ጤናቸው ይናጋል። እነዚህ ልጆች የተመጣጠነ ምግብ ሰርቶ የሚያበላቸው ሰው የለም፣ ልጆቹ ይታወቃል። እዚህ በዚህ ሂደት ውስጥ ሙሉ ሀገር ነው ኮላፕስ የሚያደርገው በሂደት ማለት ነው። በነገራችን ላይ አንዳንድ ሀገሮች ይሄንኑ አውቀው ኦፊሻሊ በህግ አግደውታል። ሀታ በአሜሪካ ከፊል ስቴቶች ሀላል ቢያደርጉም ቁማር ከፊል ስቴቶች ደግሞ ከልክለዋል። በፍጹም ሐራም አድርገዋል። ምክንያቱም 10 ሚሊዮን የቁማር ሱሰኞች አሏት አሜሪካ። እነዚህ ሁሉ ሱሰኞች ጥገኞች ናቸው፣ በሀገር ላይ ሸክም ናቸው። እነሱን ማብላት፣ ማጠብ፣ መንከባከብ፣ ማሳከም፣ እነዚህ ሰዎች ሰርተው ሌሎችን መሸከም ሲገባቸው እነሱን እየተሸከመች ነው ሀገሪቱ። በዚህ ምክንያት አንድ ሙሉ ማህበረሰብ ነው የሚፈርሰው። በነገራችን ላይ ወንጀል አንዳንድ እያለ ማህበረሰብን ያፈርሳል ሐቂቃ። ስለዛም ነው እኛ ጥሪያችንን የምናቀርበው ለሚሰማን አካል፣ በተለይ ለኢትዮጵያ ፓርላማ ማለት ነው። ቁማር በማናቸው መልኩ መከልከል ነው ያለበት።
እንደ ባለፈው በኸምር ላይ የሆነ ርቀት ሄዷል አትሊስት በሚዲያ በብሮድካስት ምናምን እንዳይተዋወቅ ወጣቶቻችንን ምናምን ህጻናት ልጆቻችንን ጭምር የሚያማልለውን የኸምር ኢንዱስትሪውን ማስተዋቂያ አግደውልናል የመጠጥ ኢንዱስትሪውን ማስተዋቂያ አግደውልናል ያ ጥሩ ነገር ነው ወደፊት መጠጡም ይታገዳል እየተስፋ አደርጋለሁ ኢንሻአላህ ግን አሁን ለጊዜው ቢያንስ ሁላችንም የሚያስማማን ልጆች ትምህርት ቤታቸውን ትተው ዩኒቨርሲቲያቸውን ትተው የሥራ ቦታቸው ሥራ መፈለግ ትተው ወጣቶች ኳስ ቤት ተገትረው 2 ሰዓት ኳስ በማየት ማለት ነው የቀድሙን የምትለውን ጭንቀታቸው ለመውለድ በደንብ አናሊሲስ መስራት አለባቸው አይደል ማንቸስተር እና የቼልሲ ዲፈረንስ በደንብ መረዳት አለባቸው እነዚህ ልጆች ሶዛ ማን ለእድል አቅራብ ይሆናል ጥሩ እድል ለመሞከር ይሄ ነገር ልክ ጫዋታው ሲያልቅ ያ 20 ብር የ30 ብር እድል ነው እሷም ትበላለች እንደምታቀው አብዛኛው ተጫዋች ሎተሪ አይደርሰው የሎተሪ ኢንጂነሮቹ ወይም ደግሞ ያጫዋቾቹ የሚባሉትና ባለቤቶቹ ናቸው እንጂ ሌሎች አይደርሳቸው በነገራችን ላይ ሌላኛው በጣም አደገኛ ነገር ሎተሪ ውስጥ የሚፈጠረው ስሜት ነው የአፍሪካ ሀገራትን ጨምሮ መሰል የውርርድ ጨዋታዎች በወጣቱ የመስራትና የመለወጥ እንዲሁም በአገር ላይ የሚያደርሰው ከፍተኛ ጉዳት በመረዳት ቁማሩ እንዲታገድ እየተደረገ ሲሆን በአገራችን ተመሳሳይ እርምጃ ይወሰን ዘንድ የተለያዩ የህብረተሰብ ክፍሎች በመጠየቅ ላይ ይገኛሉ የኢትዮጵያ ፓርላማ ይሄን ህግ ያወጣና ወጣቶቻችን ይታደግ በየቦታው ስለ ሽሻ ቤቶች እናወራለን ስለ ህገ ወጥ ቪዲዮ ቤቶች እናወራለን ስለ ናይት ክለቦች እናወራለን በጣም ጨምላቃና ከኢትዮጵያዊነት በለው ከእምነት ከወግ ከባህላችን ጋር የማይሄዱ በጣም ብዙ ትውልድ የሚያጠፉ ቤቶች ጉዳይ እናወራለን ሃይ ሚላቸው ህግ እና ወጥቶ ህግ አስከባሪዎችን በዛ ረገድ ማይንቀሳቀሱ ከሆነ ወራሳ መፍራሱ ማይቀር ነገር ነው ሲፈርስ ደግሞ ያያየንም ነው ናትን ማክበር አባቱን ማክበር ለታላቅ ማዘን ማክበር ታናሽን ማዘን ይባለው ነገር ጠፍቶ ቁማርተኞች የ500 ብር ቃል ይወስዱብህ ብሎ ህይወትህን ይቀሙሃል በጣም ወንጀለኝነት እንያበረታታል ቁማርተኝነት እዚህን ነገር የመንግስት አካላት በተለይ ቀጥታ ጣልቃ ገብተው በፍጥነት በሚዲያ መጮህ ብቻ ምንም አያርግም ማውገዝ ብቻ ምንም አያርግም ሃይ እንዲሉት ጥሬ ነው ያስተሳሰብ ለውጥ ማምጣትና ራስን ከእንደዚህ አይነት ጨዋታ መስል ቁማሮች በማራቅ ወዳላህ በመመለስ ከሚደርሰው የስነ ልቦና የኢኮኖሚና እንዲሁም ማህበራዊ ጉዳቶች ራስን ማዳን እንደሚቻል ይታመናል። ሞዳ መረጃና መዝናኛችን እንደቀጠለ ነው ተመልካቾቻችን የተከታተላችሁን ስለሆነ እጅግ አድርገን ከልብና መሰግናለን ላብሮነታችሁ ሁሉ እንግዲህ ለስከዛሬውም ከዚህ በኋላ ለሚሊዮነርም በጣም ድምቅ ያሉ እንደዚሁም እናንተም ሐሳብ ልትሰጡባቸው የምትችሉ ፕሮግራሞችን ወደ እናንተ ያደረስን ነው የምንገኘው እየተከታተላችሁን ስለሆነ በድጋሚና መሰግናለን ቀደም ሲል እንግዲህ አንድ አፍታችን ላይ ተምኔታዊት ደሴት በተመለከተ ሁሴን ኸደርና ደራሲ እንደዚሁም የተለያዩ እንግዲህ ሐሳቦቹን በራሱም ገዝ በሌሎችም መንገዶች በጉል ያዘጋጀ የሚያቀርበውና ወጀል ሻሊካሳን አድመጠን ተካትለን ተመልሰናል በጣም ውብ የሆኑ ሐሳቦች ሲነሱ ነበር አሁን ደግሞ በማስከተል የከጀርባችን ምናየው ቤቲንግን የሚመለከት ሐሳብ እንግዲህ ጃፈር አቅርቦልን ነበር ሶስት ኡስታዝ አብዱል ገፋር ሸሪፍ ጉዳዩን በተለይ በቀጥታ ከዚህ ጉዳይ ጋር በሚገናኝ መልኩ ሳይሆን በዙሪያ መልስ ቁማር ስለሚባለው ነገር አጠቃላይ ያለውን ጌታና ሐሳብ እንግዲህ አምጥቶ ነበር እኛ ሀገር ውስጥ በመንግስት ድጋፍ እየተደረገላቸው በስፋት ከሚከወሩ ነገሮች ውስጥ አንዱ ቁማር ነው ግን ያው ስሙን ቀይሮ ነው ስም ያው ብዙ ጊዜ እኛም ለምደናል እኮ የተለያየ አይነት የቁማር ስታይሎች አሉ ስማቸውን ሲቀይሩ እኔ ቢሮ አካባቢ ወጣቶች ተሰብስበው ክብ ሰርተው ቢንጎ የሚባል አለ እንትና አለ በቃ ሱስ ነው ቶሎ ተሸካሚዎች ናቸው በተለይ አትክልተራ አካባቢ ይሸከማሉ ምን ያደርጋሉ ወገባቸውን ላባቸውን ጠፋ አድርገው ደክሟቸው ያጠረው ግራ ያፈሩትን ወዲያው ሮጠው ለማግኘት ይሄዳሉ ሮጠው ደግሞ ይቋመሩበታል ከተበሉ ወዲያው ሆነው ለመሸከም ይመጣሉ እና ምንድነው እየተፈጠረ ያለው ይሄ ወጣት ምንድነው ያደረገ ያለው ብለ ስትመለከት ማንንም ይሄን ዞር ብሎ የሚመለከት ነገር የለም ትውልድ ገዳይ ነገሮች ደሆኑ አላህ በግልጽ አስቀምጧል እንግዲህ ኡስታዝም እንዳብራራው ብዙ ነገሮችን አይተናል ደሞ የሚነግረህ ስማቸው ስለተቀየረ ጉዳዮቹ ሐላል ሊመስሉ ይችላሉ ድሮበልጅነታችን እኮ በቀላሉ ምን እንላችሁ እናሲዝ ምናምን እንባባል አላላል እናሲዝ ብለን ነው የለመድከው ከዛስ በኋላ አይ ስታግራራው ደግሞ ጨው ነው እኮ ይላል እንደው ማጣፈጫ ነው እኮ ብዙም እንትን አይደለም አቅመም ነው እንደው ዝም ብለን ከመሯሯጥ የሆነ ነገር ደምናን ጭምርበትም ይላል ይሄ ግን ሌላው በለፋው አንተ የምትበላው ነው የምትከስረው እውነት ነው ከዛ በላይ ደግሞ ሱስ ከሆነብህ በኋላ የምትወስዳቸው እርምጃዎች በጣም ጸያፍ እየሆኑ
ብዙ ሰዎች ለተለያዩ አደጋዎች ደርሰዋል መረጃውም ላይ እንዳስተዋል ነው ከዚህ በፊት የነበረ የአንድ ሀገር እግር ኳስ ተጫዋች እንደዚሁ ተመልካቾች ወይም ተቋማሪዎቹ ናቸው ህይወቱን ያጠፉት ፔናልቲ ወይም ደግሞ የፍጹም ቅጣት ምት ሳተ ቡድኑ ተሸነፈ በጣም ብዙ ብር አስይዘው ነበር እነዛ ሰዎች ይሄን ብር ስላስበላቸው ያ ተጫዋች ዋጋው መክፈል አለበት ብሎ ህይወቱን እስኪጠፋ ድረስ እርምጃ ወስደውበታል። ምናልባት እዚህ ቅርብ ሀገር ኡጋንዳ ኬንያ በህግ ወደ መታገድ እየመጣ ነው። ኬንያ ውስጥ የሰዎች ህይወት ጠፍቷል። የሆነ ወቅት ላይ መረጃዎችን አይቻለሁኝ ምን ያህል በጣም ውስብስብ እንደሆነ በተካሰተን ከገባህበት በኋላ ለመውጣት በጣም የምትቸገርበት አይነት ነው ሁኔታው። ትንሽ ጉዳዩን የከፋም ያደረገው መምህራን ሲሳተፉ ማስተዋላቸውን አንዳንድ ሰዎች ሲነግሩኝ ሰምቻለሁ። መምህራንና ተማሪዎች አንድ ቦታ ላይ በዚህ ጉዳይ ተገናኝተው ያውቃሉ የሚል ሐሳብ ስለሰማ የሚያሳዝነው ለነግጣለ አንድ ነው ደግሞ በጣም ያዘንኩበት በአንድ በኤፍኤም ሬዲዮ ላይ በጉዳዩ ላይ ውይይት እየተደረገ ነው። ውይይት ይደረጋል ምንድነው ውይይቱ ይጠቅማል አይጠቅምም ጉዳቱ ምን ያክል ነው ደረጃው እንዴት ነው ወጣቶቻችን በጣም በሶስት ተጠምደዋል የተባለ ውይይት ተደርጎ ከሰዓት በኋላ ያንኑ ሬዲዮ ጣቢያ ከፍተ ስትመለከተው ራሱን እንትኑን ተቋመሩ ይሄን ያክል ቦነስ ታገኛላችሁ ያው ተቋመሩ ነው ሌላ አንተ ስሙን ቀይ ውርርድ ይሉታል ስሙን ቀይታል እንግዲህ በተለይ ወደ ይሄ ፕሪሚየር ሊጎቻቸው በአለም ላይ በጣም ተጽዕኖ ፈጣሪ ወደመባቸው ሀገሮች ስትታልፍ ጨዋታው ራሱ ቀድሞ በዛ መንገድ እንዲያልቅ እስከ ማስገደድ ይደርሳሉ ልክ እንግዲህ ይሄ በጣም ዳኞች ላይ ተጽዕኖ ይፈጥራል ተጫዋቾች ተከላካዮች ላይ በጣም ከባድ መሆኑን በዚህ ነው እንግዲህ መትለካው። ዞሮ ዞሮ እኛ ሀገር ውስጥ በቅርቡ ነው የመጣው አንድ በጣም ደስ የሚለኝ ነገር እንደው አላውቅም ስማቸውን መጥቀስ ልክ ላይሆን ይችላል እንጂ ማደንቃቸው አክቲቪስቶች አሉ ይሄንን ነገር እየተከታተሉ ከስር ከስር የሚቃወሙ በጣም ማከብራቸው ትልልቅ ሰዎችን ማስተዋልች ያለውን የከተማችን ህንጻዎች ላይ ምናምን ቢልቦርዶቹን ማየት ጀምረናል። እንግዲህ ዶክተር አሚር በጤና ጥበቃ ሚኒስትርነት ዘመናቸው የከከወኗቸው በጣም የሚያስመሰግኑ ስራዎች ውስጥ አንዱ ቴሌቪዥኖቻችንን ከዚህ ካስካሪ መጣጦች ነጻ አድርገውልናል እንደው ይሄ ትልቅ ሁለታ ነው ለኢትዮጵያውያን በሙሉና ምክንያቱም መቼ ነው 18 ዓመት ሞልቶን ይሄን ነገር መቀምሰው የሚል ትውልድ እየተፈጠረ ነበር በየቤታችን አልሐምዱሊላህ አሁን አላህ ሰልሞናል። እነዚህንም ነገሮች በዚህ መንገድ በህግ እንግዲህ የሚከለከል ቆራጥ አመራር ያስፈልገናል የሚለውን ለማንሳት ነው። አይ ይሄን ያህል ካነሳን ይበቃናል ወደ ቀጣይ ፕሮግራሞቻችን እንሻገራለን። ዛሬ ከአድማስ ባሻገራችን ወደ ሀገረ ኩባ ነው የሚወስደን። ኩባ እንግዲህ ኩባ ሲባል አልፎ አልፎን ሰማለን። እኔ ማስታውሰው በጣም ቀይ የሆነ ሰው ኩባ ተብሎ ይጠራ እንደነበር ትዝለኛል። ሰፈር አካባቢ የኩባ ውስጥ ሙስሊሞች አሉ ወይ ካሉስ እንዴት ያለ ነው የአኗኗር ስርዓታቸው እንዴት ያለ መልክ አለው? ያው ከአድማስ ባሻገራችን አብይ አላማው ወንድምና እህቶቻችንን ሄዶ መዘየር አይደል? ወደ ኩባ ጎራ ብለን ወደዚች ሀገር በፊደል ካስትሮ እንግዲህ በጣም የጓድ መንግስቱ ኃይለ ማርያም ይቅር ወዳጅ ነበሩ የሚነገሩት ወደሳቸው ሀገር ነው የምናቀናው። ወደዛ ሄደን ኩባን ጎብኝተን ስንመለስ ደግሞ ወደ ጠቅላሚ መረጃዎቻችን እና ሌሎች ነሽዳም ግብዣ እንደሱ ይኖረናል። እነሱን አከናውነን ለሰነበት ብንመጣስ? መልካም ተመልካቾቻችን ፕሮግራማችንን ተከታተሉልን ተመልሰን እንገናኛለን። አሁንም በፕሮግራማችን ላይ ያላችሁን ሐሳብና አስተያየት በተለመዱ አድራሻዎቻችን እንድታቀርቡልን በድጋሚ እናስታውሳችኋለን። በዚህ አጋጣሚ እንደዚሁም የመወዳ መረጃና መዝናኛ ላይ ምርትና አገልግሎታችሁን እንደዚሁ ማስተዋወቅ የምትፈልጉ ካላችሁ በራችን ክፍት ነው። በአካል ማግኘት የምትፈልጉ ካላችሁ ፒያሳ ከሊፋ ህንጻ 10ኛ ፎቅ ቢሮ ቁጥር 1003 ላይ እንገኛለን። ጎራ ብላችሁ ከኛ ጋር በመስራት እንግዲህ ምርትና አገልግሎታችሁን በፕሮግራሞቻችን ላይ እንድታስተዋውቁ እንጋብዛችኋለን። ፕሮግራሞቻችን ይቀጥላሉ። አብራችሁን ሁኑ። ሚምበር ቲዩብ